ይህ አዋዜ ነው። በአዲስ አበባ የሚታተመው ሪፖርተር ጋዜጣ ባልተለመደ ሁኔታ ከፍተኛ የሕዝብ ትኩረት ባገኘ ምርጫ ለስልጣን የበቁትን ወጣቱን የኢትዮጵያ መሪ ዶክተር አብይ አህመድን በተመለከተ ከተወለዱባት ጅማ በሻሹ ከተማ እስከ ሚኒሊክ ቤተ መንግሥት ድረስ ያደረጉትን ሂደት ወይም ያላቸውን ታሪክ የዳሰሰ ሰፊ ዘገባ ይዞ ወጥቷል። ይህን ሰፊ ዳሰሳ የመረመረውና በእንግሊዝኛ የከተበው ጋዜጠኛ ዳዊት እንደሻው ይባላል። ለሪፖርተር ጋዜጣ የእንግሊዝኛው ማለት ነው። የአብይ አብዮት አህመድ መነሳት ብሎታል ርዕሱን። አብዮት የጠቅላይ ሚኒስትር አብይ የሰፈር ስማቸው ነበረ። ባለፈው ማክሰኞ መጋቢት 18 ቀን ከምሽቱ 4 ሰዓት ተኩል ላይ ሕይወታቸው በኢትዮጵያ ታሪክ ውስጥ እጅግ ጥቂት በጣት የሚቆጠሩ ዕድለኞች ብቻ የሚታደሉት የባህር መዝገብ ውስጥ ሲገባ አብሯቸው የለውጥ መንፈስ በመላ ሀገሪቱ ገብቷል። በውጭም በኢትዮጵያን ባሉበት ቦታ ሁሉ ይህ ገና በሂደት በተግባር የሚታይ ነው። ኢትዮጵያ በቀና መንገድ ለውጥ ያስፈልጋታል። የታሪክ ዕድልና አጋጣሚ ሆኖ የማታ የማታ ለለውጥ የተወለደ አብዮት እጅ አርፋለች። የጋዜጠኛ ዳዊት ብር ከአዲስ አበባ በስተምዕራብ 497 ኪሎ ሜትር ርቀት ድረስ ይወስደንና አጋሮ ላይ ያደርሰናል። ግን ገና አልደረስንም። የዶክተር አብይ መገኛ ሰፈር ለመድረስ ከአጋሮም ትንሽ ልፍ ማለት 17 ኪሎ ሜትር መጨመር አለብን። በሻሻ አዎ፣ እዛ ነው። በዘመነ ኢህአዴግ ሦስተኛው ታሪካዊ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአባታቸው አቶ አህመድ አሊ አራተኛ ሚስት ወይዘሮ ትዝታ ወልዱ የተወለዱት የዛሬ 42 ዓመት በፊት። የአገር ሽማግሌው ወላጅ አባታቸው ሙስሊሙ አቶ አህመድ አሊ ዕድሜያቸው በሰማንያዎች ውስጥ የሚገኝ አዛውንት ናቸው። የኢትዮጵያ ጠቅላይ ሚኒስትር በኦሮሚያ ልዩ ዞን ከምትገኘው ቡራዩ የተገኙትና የኦርቶዶክስ ክርስትና እምነታቸውን ለውጠው ከሰለሙት አማራ እናታቸው ወይዘሮ ትዝታ ወልዱ የተገኙ የአባታቸው 13ኛ ልጅ ሲሆኑ የእናታቸው ደግሞ 6ኛና የመጨረሻ ልጅ ናቸው። ደጉ ዜና የማታ የማታ ከአብራካቸው ክፋዮች አንዱ ራሱ የኢትዮጵያ ተምሳሌት ሆኖ በአዋሃድነት ዙፋን ላይ የተቀመጠላቸው እነዚህ ዕድለኛ ወላጆች አሁንም በሕይወት አሉ። ወደዱም ጠሉም መሰንበቻውን ረፍት አይኖራቸውም። የእንኳን ደስ አላችሁ ሽር ጉዱ ብቻ ሳይሆን የአበሻና የፈረንጅ ጋዜጠኞች ትርምስ፣ የጥበቃው ስንክሳር ምን ግጡ። በሻሻ ከእንግዲህ እንደ ድሮ በቡናና በጫት ጓሮዋ እርካታና ጥላ ስር ለሽ ብላ የምተኛበት የእንቅልፍ ጊዜ ካለፈው ማክሰኞ ጀምሮ አክትሟል። ምክንያቱም ከአርባ ዓመታት በፊት በውስጧ የበቀለውና አብዮት ብላ የጠራችው ልጇ ጊዜውን ጠብቆ ፈንድቷል። አብዮት ንቅናቄ፣ አብዮት ለውጥ ነው። በልጅነቱ አስታውሰዋለሁ፣ ቁርአን ትምህርቱ ላይ በጣም ጎበዝ ነበር አሉ አባቱ አቶ አህመድ። ምናልባት የመጀመሪያ የሆነ ቃለ ምልልሳቸውን ለሪፖርተር ጋዜጣ ሲሰጡም ሲፈጥረው መማር ማጥናትና ጊዜውን ከአረጋውያን ጋር ማሳለፍ ይፈልግ ነበር ብለዋል አክለው። የፕሮቴስታንት ክርስትና ተከታይ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በውልደት፣ በቋንቋ፣ በእምነት አብዛኛውን ኢትዮጵያዊ በቀጥታም ሆነ በተዘዋዋሪ የሚነኩ በመሆናቸው አዋዜ የኢትዮጵያ ኦባማ ብሎ እንዲያስባቸው አስገድዶታል። የፕሮቴስታንት ክርስትና ተከታይ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በውልደት፣ በቋንቋ፣ በእምነት አብዛኛውን ኢትዮጵያዊ በቀጥታም ሆነ በተዘዋዋሪ የሚነኩ በመሆናቸው አዋዜ የኢትዮጵያ ኦባማ ብሎ እንዲያስባቸው አስገድዶታል። ዶክተር አብይ ከመላ ኢትዮጵያ ጠቅላላ ሕዝብ አንድ ሦስተኛውን የሚወክለው አብላጫ ቁጥር ያለው የኦሮሞ ብሔር ቋንቋን አፋን ኦሮሞንና
ከሱ ለጥቆ በቅርብ ርቀት የብዙሃን የህዝብ ቁጥር የያዘውን የአማራ ብሔርና የኢትዮጵያ ብሔራዊ ቋንቋ ኋላም አሁን የሥራ ቋንቋ የተባለውን አማርኛችንን የአቀላጥፈው የሚናገሩ የሚሰሙ የሚጽፉበትም ናቸው። ከውልደት ጀምሮ ማለት ነው። ካደጉ በኋላም በእድሜያቸው እርምጃዎች ሀያዎች ውስጥ ጀምሮ ውልደቱ እንደ አማርኛ ሁሉ ከግዕዝ የሆነውንና በሰሜን ኢትዮጵያ ጎረቤት ኤርትራን ጨምሮ ከ12 ሚሊዮን በላይ ህዝብ የሚናገርበትን ትግርኛ ቋንቋ ዶክተር አብይ ይሰማሉ፣ ይናገሩበታል፣ ምናልባትም ያለ ጥርጥር ይጽፉ ያነቡበት ይሆናል። በዛ ላይ በሳልና ምሁራዊ ተብሎ ሊገለጽ የሚችል የእንግሊዝኛ እውቀታቸውን ስትደምሩበት ጠቅላይ ሚኒስትር አብይ ባለአራት ልሳን መሪ ናቸው። ጋዜጠኛ ዳዊት እንደ ጻፈልን ከሆነ አብይ ከአንድ እስከ ስድስተኛ ክፍል የአንደኛ ደረጃ ትምህርታቸውን የተማሩት እዛው በቀያቸው በሻሻ አንደኛ ደረጃ ትምህርት ቤት ነው። ጋዜጠኛ ዳዊት እንደ ጻፈልን አብይ ከአንደኛ እስከ ስድስተኛ ክፍል የአንደኛ ደረጃ ትምህርታቸውን የተማሩት እዛው በቀያቸው በሻሻ አንደኛ ደረጃ ትምህርት ቤት ነበረ። ዶክተር አብይ ከሰባተኛ ክፍል ጀምሮ ያለውን ትምህርታቸውን ለመከታተል ከበሻሻ 17 ኪሎ ሜትር ርቃ በምትገኘው የአጋሮ ከተማ ውስጥ የቀጠሉ ቢሆንም ከጥቂት ዓመታት በላይ አልገፉም። በስፋት እንደተዘገበው በ15 ዓመት ዕድሜያቸው ወደ ውትድርና ጫካ ገቡ። ያን ጊዜ ወደ ሥልጣን እየመጣ ወደ ነበረው ኢህአዴግ ተቀላቅለው ወደ ውትድርና ማለት ነው። አብይን በልጅነት ማስታውሰው ለጓደኞቹ አራያ ለመሆን ያለውን ፍቅር ነው። ጓደኞቹን ሁሌም እንዲያጠኑና እንዲማሩ ያበረታታ ነበር ትላለች ታላቅ እህታቸው ጥሩዬ አህመድ። ከብዙ የዕድሜ እኩዮቹ የተለየ ነበረ። እነሱ ሀብታም ቡና ነጋዴ መሆን ሲመኙ፣ እሱ ግን በጣም የተለየ ነበር ምኞቱ ስትል አክላለች። የልጅነት ጓደኞቹ ለጋዜጠኛ ዳዊት እንደገለጹለት አብይ ትምህርት ኃይል ስለመሆኑ በጽኑ የሚያምን ሰው ነበረ። የደርግ ስርዓት በኢህአዴግ ተተክቶ በሀገሪቱ ፖለቲካ ውስጥ በተከተለው የሽግግር መንግስት ወቅት በመላው ኦሮሚያ ከፍተኛ ድጋፍ የነበረው ኦኤልኤፍ በአጋሮም ጠንካራ ድጋፍ ነበረው። ያ ወቅት ግን የዶክተር አብይ ቤተሰብ የፖለቲካው ቱማታ በቀጥታ ያረፈባቸው ወቅት ነበረ ይለናል ሪፖርተር። አብይ ፖለቲካን የተቀላቀሉት ገና በለጋ ዕድሜ ነበረ። የተለያዩ ዘገባዎች ቅድም እንዳልኳችሁ በ15 ዓመት ዕድሜያቸው ወደ ጫካ በመግባት ከኢህአዴግ ጋር ነው የተቀላቀሉት። ወደ ፖለቲካው በቀጥታ የተቀላቀሉት ግን ከ1983 በኋላ ነው። በወቅቱ የነበሩ የፖለቲካ ኃይሎች የሀገሪቱን ዕጣ ፋንታ ለመወሰን ስብሰባ የተቀመጡበት ወቅት ነበረ። በ1983 ግንባር ቀደም የፖለቲካ ኃይሎች የነበሩት የትግራይ ነጻ አውጪ ድርጅት ህወሓት፣ አሁን በአዴን የተባለው የአማራ ህዝብ ዲሞክራሲያዊ ንቅናቄ ኢህዴንና የኦሮሞ ነጻ አውጪ ድርጅት ኦኤልኤፍ ነበሩ። በጊዜው ህወሓትና ኢህዴን የተጣመሩበት ኢህአዴግ ከኦኤልኤፍ ጋር ድርድር ላይ ነበረ። ኦነግ ያኔ በሽግግር መንግስት ውስጥ ነበረ። በመላው ኦሮሚያ ከፍተኛ ድጋፍም ነበረው። በአጋሮ ጠንካራ ተቀባይነት ያተረፈ ነበር። ይሁንና በኦነግና በኢህአዴግ መካከል ይካሄድ የነበረው ውይይት ከሽፎ ወደ ግጭት አመራ። ያን ጊዜ እንደ ኦህዴድ ያሉ አማራጭ የፖለቲካ ኃይሎች ተፈጠሩ ይላል ሪፖርተር። የጠቅላይ ሚኒስትሩ ቤተሰብ የፖለቲካ ለውጡ ወላፈን በቀጥታ ያረፈበት ወቅት ያኔ ነበረ። የዶክተር አብይ አባት አቶ አህመድ አሊና የበህር ልጃቸው ከድር አህመድ ለተወሰነ ጊዜ ያህል በቁጥጥር ስር ዋሉ። ለቤተሰቡ ቅርብ የሆኑ ሰዎች እንደሚናገሩት የጠቅላይ ሚኒስትሩ የቤተሰብ ትልቅ ወንድማቸው ከድር አህመድ ፖለቲካዊ መሆኑ በታመነበት ሴራ ግድያ ተፈጸመባቸው። አሁን የ41,085 ነዋሪዎች ከተማ የሆነችው አጋሮ ያን ጊዜ የኦኤልኤፍ ጠንካራ የፖለቲካ ድጋፍ ይዞታ ነበረች። በዛ ዕድሜ ወንድሙን ማጣቱ በአብይ ሕይወት ውስጥ ምዕራፍ ከፋች ነበር አሉ ሚፍታህ ሁዲን የተሰኙ የጠቅላይ ሚኒስትሩ የልጅነት ጓደኛ። ማለቴ ልጅ ነበርን ያኔ ያስታውሳለሁ። አንድ ምሽት ላይ አብይ
ትግሉን እንቀላቀል ሲል ጠየቀኝ ይላሉ። ሐቁን ለመናገር ምን እያለ እንደነበረ ለመረዳት ያኔ በበኩል ያልቻልኩም ወይም አስቸጋሪ ነበር ለኔ ብለዋል። ያን ጊዜ በለውጡ አፍታ ወቅት ቢፍቱ ኦሮሚያ ተብሎ ይታወቅ በነበረው የኦህዴድ የሙዚቃ ባንድ ውስጥ አባል የነበረው ጌትሽ ማሞ ለሪፖርተር ሲናገር ያን ጊዜ ገና እስራ ቤቶች ነበርን። አብይ በወቅቱ የአባዱላ ሹፌር የነበረ ኮሚታስ የተባለ ወጣትና እኔ የኦህዴድ አባላት ሆንን ይላል። ከአባዱላ ጋርም በጣም ቅርብ ነበር ብሏል አክለው። አባዱላ ከኦህዴድ መስራቶች አንዱ ነበሩ። አሁን የኢትዮጵያ ፓርላማ አፈ ጉባኤ ናቸው። ጌትሽ እንደሚለው ዶክተር አብይ ያን ጊዜ የሬዲዮ ኦፕሬተር ነበረ። ለውትድርናና ለፖለቲካ ያለውን ቀደም ያለ ተጋላጭነት ምክንያት ሆኖ ዶክተር አብይ በ1993 በፈረንጅ ማለት ነው በኢትዮጵያ 1985 ወደ ሩዋንዳ ከተሰማራው በተባበሩት መንግስታት የኢትዮጵያ ሰላም አስከባሪ ኃይል መካከል አንድ ሆነው ወደዚያው አቀኑ። የሰላም አስከባሪው ተልዕኮ ከ1985 እስከ 88 በኢትዮጵያ አቆጣጠር ማለት ነው የሚቆይ ቢሆንም ዶክተር አብይ ግን ከሁለት ዓመት አገልግሎት በኋላ በ1987 ዓ ም ተመለሱ። በተመለሱ ከሁለት ዓመት በኋላ በ1990 ማለት ነው በኢትዮጵያ በኢትዮ ኤርትራ ጦርነት ወቅት በሬዲዮ ኮሚኒኬሽን ስራ ውስጥ አገልግለዋል። ሪፖርተር እንደሚነግረን አብይ በፈረንጅ እስከ 2007 በኢትዮጵያ 1999 2000 መካከል ድረስ ማለት ነው መከላከያ ሚኒስቴር ውስጥ በውትድርና ሙያቸው ቆይተዋል። ተሰናባቹ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የሳይንስና ቴክኖሎጂ ሚኒስትር አድርገው በመረጧቸውና ለፓርላማ ባስተዋወቋቸው ወቅት በ2015 በፈረንጅ ወታደራዊ ማዕረጋቸው ሻለቃ ተብሎ እንደተገለጸ ሪፖርተር ያስታውሳል። ይሁንና ይላል ጋዜጣው በራሱ ምርመራ ከመከላከያ ሚኒስቴር ሊያረጋግጠው ባይችልም የተለያዩ ዘገባዎች ግን ዶክተር አብይ በውትድርና ዘርፍ እስከ ሌተና ኮሎኔል ማዕረግ መድረሳቸውን ይጠቅሳሉ ብሏል ሪፖርተር። በ2008 በፈረንጅ አቆጣጠር ነው ወይም ደግሞ በኢትዮጵያ ከሚሊኒየሙ በኋላ ሀገሪቱን ከኢንተርኔት ጥቃት መከላከል ተልዕኮ ያደረገ ተቋም ኢንሳ ተመሰረተ። በኮሚኒኬሽን ዘርፍና በኢንፎርሜሽን ቴክኖሎጂ ባላቸው ልምድ የተነሳ አብይ ከተቋሙ መስራቾች አንዱ ነበሩ። በዚህ ለኢትዮጵያ በአይነቱ አዲስና የመጀመሪያ የሆነ የሳይበር ተቋም ውስጥ በተለያዩ የሥራ ኃላፊነቶች ውስጥ ያገለገሉት ዶክተር አብይ ባልደረቦቻቸው የለውጥ ኃይል ሲሉ ይገልጿቸዋል። የተቋሙ ዋና ዲሬክተር የነበሩት ብርጋዴር ጀነራል ተክለ ብርሃን ወልደ አረጋይ ለትምህርት ወደ ውጭ አገር በተጓዙ ጊዜ አብይ የኢንሳ ተጠባባቂ ጠቅላይ ዲሬክተር ሆነው ለሁለት ዓመታት መሩ። ከዛም ከተቋሙ ለቀው ሕይወታቸውን ወደ ነቃ የፖለቲካ ተሳትፎ አዞሩ ይለናል ሪፖርተር። ከዛሬ 8 ዓመት በፊት በፈረንጅ 2010 በኢትዮጵያ 2002 የፓርላማ ምርጫ አጋሩን ወክለው የፓርላማ ወንበር አሸነፉ። ያን ይሉ ነበረ በትውልድ ቀያቸው በሻሻ የነበረውን ሃይማኖታዊ ግጭት ለመፍታት በሰላም ሰሪነት የተላኩት። የዶክተር አብይ እትብት የተቀበረባት በሻሻ በኦሮሚያ ክልል ጅማ ዞን የምትገኝ የ6000 ሰዎች መኖሪያ ቀይ ናት። የበሻሻ ታዳጊ ልጆች የነገ የተረፈው ቡና ነጋዴ ነው የሚሉት ብዙ ጊዜ። የራሳቸውን መኪና ይገዛሉ። ወደ አቅራቢያቸው ከተማ አጋሮ ሄደው ቢዝነስ ይቆለቁላሉ። በሻሻ በአብዛኛው ሙስሊም ናት ይላል ሪፖርተር። በአብዛኛው ሰላማዊ ቀይ ናት። ይሁንና ይላል ጋዜጣው ቀየዋ አንድ አስከፊ የታሪክ ምዕራፍ ግን አላት። በፈረንጅ አቆጣጠር 2006 በኢትዮጵያ 1998-99 ነበረ በአብዛኛው የኢትዮጵያ ጥንታዊ ሃይማኖት የሆነው የኦርቶዶክስ ክርስትና ተከታዮች የሆኑ ጥቂት ክርስቲያን ምዕመናን በቀየዋ ሙስሊም ሃይማኖታዊ ፋኖች ወይም አክራሪዎች እጅ የተፈጁት። ይህን ተከትሎ ፌዴራል መንግስቱ ሁኔታውን ለመቆጣጠርና በከተማይቱ ሙስሊምና ክርስቲያን ምዕመናን መካከል እርቅ ለማውረድ የሰላም እቅድ ነደፈ።
ይህም የሰላም እቅድ ለመተግበር ወደ ስፍራው የተላኩትና የተመረጡት እሳቸው ነበሩ። ገና የ34 ዓመት ወጣት ነበሩ ለዚህ ሥራ ሲላኩ። የመጀመሪያ የፖለቲካ ሥራቸው በተወለዱባትና እትብታቸው በተቀበረባት ቀዬ ሰላም አውራጅ ሆነው ገቡ። ከዛ እርቅ በኋላ በሁለቱ ማኅበረሰቦች መካከል የነበረው ጠላትነት ቀንሷል አሉ የ76 ዓመቱ የቀየዋ የኦርቶዶክስ ተዋህዶ ክርስትና ነዋሪዎች ማኅበረሰብ መሪ አቶ ብርሃኑ ሀብተ ማርያም ለሪፖርተር። በዛ በኦርቶዶክሶች ላይ በተፈጸመ ጥቃት ወቅት የጥቃቱ ሰለባ የነበሩና የተረፉ ናቸው እኛ አባት አቶ ብርሃኑ ኃይለ ማርያም። ሪፖርተር ዘገባውን ቀጥሏል። የእርቁ ሂደት ዋነኛ ሁነኛ መሐንዲስ እሱ ነበር ይላሉ ኢማም አብዱል ከሪም መሐመድ በበኩላቸው። ሪፖርተር እንደሚነግረን የፓርላማ እንደራሴው አቶ አብይ አህመድን በግጭት አፈታት ዶክትሬት ያስገኛቸው ተልእኮ የተቀዳ ወይም የተጠነሰሰው ከዚህ የአስታራቂነት ሚናቸው ቀጥታ ነው። ለዶክትሬት ያበቃቸው መመረቂያ በኢትዮጵያ ባህላዊ ግጭቶች አፈታት ማኅበራዊ እሴትና ሚናው የጅማ ዞን የሃይማኖቶች ግጭት ጉዳይ የሚል ርዕስ የያዘ ነው። ዶክተር አብይ አሊ ከሰፊ ቤተሰብ ውስጥ የተገኙ ናቸው። አባታቸው ከአራት ሚስቶች ካፈሯቸው ልጆች መካከል 13ኛው ናቸው። አባታቸው አቶ አህመድ አሊ አባ ፊጣ የቀየዋ የታወቁ የሀገር ሽማግሌ ናቸው። በቀየዋ ክሊኒኮችና የቴሌኮም ቢሮዎች ይከፈቱ ዘንድ የራሳቸውን የእርሻ መሬት ለማኅበረሰቡ አበርክተዋል። በዚች ሰላማዊ ከተማ ጥቁር ነጥብ ሆኖ በሚታየው የኦርቶዶክስ ክርስቲያኖች ጥቃት ወቅት ሰለባ የነበሩትና የተረፉት የ76 ዓመቱ የኦርቶዶክስ ተዋህዶ ክርስቲያኖች ማኅበረሰብ ተወካይ አቶ ብርሃኑ ዕድሜያቸው በ80ዎቹ ውስጥ ስለሚገኙት የጠቅላይ ሚኒስትር ዶክተር አብይ አባት አቶ አህመድ አሊ አባ ፊጣ ምስክርነታቸውን ይሰጣሉ። አባ ፊጣ ለዚች ቀዬ ብዙ ነገር አድርጓል ይላሉ። የዶክተር አብይ እናት ወይዘሮ ትዝታ ወልዱ የአባ ፊጣ አራተኛ ሚስትና የስድስት ልጆች አባት ያደረጓቸው ናቸው። የመጨረሻ ልጃቸው የአሁኑ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ናቸው። ቀደም ሲል እንደነገርኳችሁ መደጋገሜ ነጥቦችን እንድትይዙ አክል ነው። ዶክተር አብይ የትውልድ ቀያቸው በሻሻ ሰላም ካወረዱ በኋላ ፊታቸውን ወደ ኑሮ አዞሩ። ከአጋሮና ከአጋር ውጭ ያሉ ባለሀብቶችን በማሰባሰብ በ2013 በኢትዮጵያ 2005-2006 መካከል ማለት ነው በሼራተን አዲስ የገንዘብ ማሰባሰብ ዝግጅት አድርገው ለወረዳዋ መሻሻል አውለዋል። እሳቸው ከአንድ እስከ ስድስተኛ የተማሩባት በሻሻ ቀዬ አሁን ልጆቿ ለሁለተኛ ደረጃ ትምህርት ቤት እንደሳቸው ጊዜ 17 ኪሎ ሜትር ወደ አጋሮ መኳተን የለባቸውም። በሻሻ ሁለተኛ ደረጃ ትምህርት ቤት አሁን አላት። አጋሮ ደግሞ ከፍተኛ ሆስፒታል። ቃል የገባውን ሁሉ ለማሟላት ችሏል አለ በአጋሮ ከተማ የሆቴል ባለቤትና ባለሀብት የሆኑት አቶ ቴዎድሮስ ደበላ። ይሁን እንጂ አጋሮን ከጅማ የሚያገናኘው መንገድ አልተሰራም፣ ቃል ከገባው ጉዳይ መካከል አንዱ ነበር ብለዋል። ይህ መንገድ ከመፈራረሱ አኳያ ነው በጥራት እንደገና አልተገነባም የሚል ነው ጥያቄው። ዶክተር አብይ በ2015 በተሰናባቹ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የሳይንስና ቴክኖሎጂ ሚኒስትር ተደርገው ተሾሙ። ከመሾማቸው በፊት ለሁለት ዓመታት ያክል በኢትዮጵያ ሳይንስና ቴክኖሎጂ የኢንፎርሜሽን ማዕከል ዋና ዲሬክተር ሆነው ለሁለት ዓመታት አገልግለዋል። ከዛም ሚኒስትር ሆነው ለአንድ ዓመት ሰርተዋል። በዚህ አጭር ጊዜያቸው የኢትዮጵያ የጠፈር ወይም የህዋ ሳይንስ ማኅበረሰብን እንደገና በማዋቀር ኤሮስፔስ ኢንስቲትዩት ሆኖ እንዲዋቀር ከማድረግ ባለፈ መስሪያ ቤታቸው ሳይንስና ቴክኖሎጂ የበላይ ተቆጣጣሪነት ሚና እንዲኖረው መሠረት ጥሏል። አንዳንድ ሰዎች ለሪፖርተር እንደነገሩት ዶክተር አብይ የሳይንስና ቴክኖሎጂ ማዕከል ፖለቲካ መራሽ ተቋም ከመሆን ይልቅ
ይበልጥሩ የምርምር ማዕከል እንዲሆን አቅጣጫ ሲዘዋል። እሳቸው ዋና ዲሬክተር ባሉ ጊዜ ዋሲሁን አለማየሁ የኮሚኒኬሽን ዲሬክተር ሆነው ተሹመዋል። ስለ እሳቸው የማስታውሰው ይላሉ ዋሲሁን ለሪፖርተር ሲናገሩ፣ ስለ እሳቸው የማስታውሰው ለትምህርት የተሰጡና የተገዙ ነበሩ ብለዋል። ቁም ነገራቸው ትምህርት ብቻ ነው ማለታቸው ነው። ሁሌም እንድንማርና ራሳችን እንድናሻሽል ያበረታቱናል ብለዋል። የመንግሥት ሠራተኞች የውጭ ትምህርት ዕድል እንዲያገኙ የተጀመረው መርሃ ግብር ወይም ከተጀመረው መርሃ ግብር ጀርባ የነበሩት ሰው እሳቸው ነበሩ በማለት ይመሰክራሉ። በአሁኑ ሰዓት አቶ ዋሲሁን እንደሚነግሩን በሳይንስና ቴክኖሎጂ ዘርፍ ወደ 15,000 የሚደርሱ የመንግሥት ሠራተኞች በውጭ አገር ትምህርታቸውን በመከታተል ላይ ይገኛሉ በተለያዩ አገሮች። ዋሲሁን በውጭ ቋንቋዎችና ሥነ ጽሑፍ ጥናት ማስትሬት ዲግሪያቸውን ይዘዋል። ለማስትሬት መማር ስጀምር ጂፒኤ ከ3.5 በታች ከሆነ ደስ አይለኝም አሉኝ ይላሉ የዶክተር አብይን ተጽዕኖ ሲያስረዱ። አብይ የሳይንስና ቴክኖሎጂ ሚኒስትር ሆነው በተሾሙ ጊዜ ከ3.5 ያነሰ ጂፒኤ ባለማምጣት ዶክተር አብይን ያላስቀየሙት አቶ ዋሲሁን የሚኒስቴር መስሪያ ቤቱ የኮሚኒኬሽን ዲሬክተር ሆነው ተሾሙ። ሰው ማብቃት ይችላል የሚል ምስክርነት የኦህዴድ ቃል አቀባይ በቅርቡ ለቪኦኤ መስጠታቸው የሚታወስ ነው። የዶክተር አብይ ሳይንስና ቴክኖሎጂ ሚኒስቴር ቆይታ በመካከል በአጭር ጊዜ ተቋረጠ። ምክንያቱ በኦሮሚያ ክልላዊ መንግስት ውስጥ ያለው ህዝባዊ መከፋት እየባሰበት መጥቶ መረጋጋት ጠፍቶ ክልሉ ስለተናወጠ ነበረ። አብይና ሌሎች አዲስ ትውልድ የኦህዴድ መሪዎች በፌዴራል ደረጃ የነበራቸውን ስልጣን ትተው ለክልላቸው ትኩረት በመስጠት ወደዛው ተንቀሳቀሱ ይለናል ሪፖርተር። ከዚህ አዲስ ትውልድ የኦህዴድ ለውጥ አማጭ ኃይሎች መካከል የሆኑት ለማ መገርሳ በዋነኛነት ይታወቃሉ። አድማጮች፣ የለውጡ ስምም ቡድን ለማ ተብሎ ይታወቃል። አንዳንድ ምንጮች ለዋዜ እንዳወሱት በዚህ አዲስ ትውልድ ውስጥ አንቀሳቃሽ ሞተሩ ጠቅላይ ሚኒስትር አብይ ነበሩ። ዶክተር አብይን ጨምሮ እነዚህ የለውጥ ኃይሎች የነበረውን ህዝባዊ መከፋት ቀይረው ኦህዴድንም ህዝብ እንዲያቅፈው ማድረግ ቻሉ። አሁን ይላል ሪፖርተር፣ ታዛቢዎች በጽኑ እንደሚከራከሩት በኢህአዴግ ውስጥ ከታቀፉት ኅብረ ብሔራት ድርጅቶች ውስጥ የኦፒዲኦን ያክል ወይም የኦህዴድን ያክል ህዝባዊ ድጋፍ ያለው ፓርቲ የለም። ዶክተር አብይ ከሚኒስትርነት ወደ ኦሮሚያ ክልላዊ መንግሥት የከተማ ቤቶችና ልማት ምክትል ፕሬዚደንትነት ተዘዋወሩ። በዓመቱ አቶ አብዱልአዚዝ መሐመድን በመተካት የኦህዴድ የጽህፈት ቤት ኃላፊ ሆኑ። ስኬታማነታቸው እንደተጠበቀ ሆኖ ይለናል ሪፖርተር፣ ከልክ በላይ የሆነ መሻትና ስልጣን ለመያዝ ፈላጊ ነበሩ ተብለው ይተቹም ነበር ይላል። ከዚህም ሌላ አሁን ያለውን የአስቸኳይ ጊዜ አዋጅ በፓርላማው እንዲጸድቅ በቀረበበት ጊዜ እሳቸው ስብሰባው ላይ ባለመገኘታቸው በማኅበራዊ ድረገጽ አታጋዮች ዘንድ በተወሰኑ አታጋዮች ዘንድ ተተችተው ነበር በማለት ሪፖርተር ያስታውሳል። የ42 ዓመቱ ወጣቱ የኢትዮጵያ ጠቅላይ ሚኒስትር ባለቤትና በዘመነ ኢህአዴግ ሦስተኛዋ የኢትዮጵያ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ይባላሉ። ወይዘሮ ዝናሽና ባለቤታቸው የተገናኙት አብይ ውትድርና ውስጥ ሳሉና ባለቤታቸው ደግሞ የመከላከያ የሙዚቃ ባንድ አባል ሳሉ ነበረ። አብይ የጤናማና የአካል ማጎልመሻ ስፖርት አፍቃሪ ወይም አዘውታሪ መሆናቸውን በአዲስ አበባ ካሉት የጂምናስቲክ ማዕከላት መካከል በቦዲ ዋይዝ ዌልነስና ፊትነስ ማዕከል ከዛም የቲላ ወይም የጢላ የአካል ስፖርት ማዘውተሪያ ክለብ ዋነኛ አዘውታሪ ነበረው ይለናል ሪፖርተር። አሁን አለ ሪፖርተር፣ ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያን ካለፉት 3 ዓመታት ወዲህ ካጋጠማት የፖለቲካ ማዕበል እንዲያወጡና እንዲመሯት ኃላፊነት ወድቆባቸዋል ይላል። ለማከል ያህል እንዳዋዜ ዶክተር አብይ ወዲህ የራሳቸው የፈለቁበት የተገኙበትን ገዢ ፓርቲ፣ በሌላ በኩል ደግሞ ህዝቡንና ተቃዋሚ ፓርቲዎችን ይዞ በኢትዮጵያዊነት ስር
የሚያገናኝ አዲስ ታላቅ ድልድይ አዲስ ታላቅ በር የከፋች የዲሞክራሲና የሁሉንም አቃፊ ስርዓት መሰረት ጣይ የሆኑ ዘንድ ብዙዎች ሚሊዮኖች ተስፋ አድርገውባቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የፊታችን ሰኞ ማለትም ከነገ በስቲያ በፓርላማ ፊት ቀርበው ከቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እጅ በትረ ስልጣኑን ይረከባሉ፣ በፓርላማው ይቀበላሉ። ከዛ በኋላ ወደ ሚኒሊክ ቤተ መንግሥት ያቀናሉ። ጊዜ የለም መዋዜ ደጋግሞ እንዳለው ኢትዮጵያ በጎ ነገሮቿን ጥሩ ጅምሮቿን አቅፋ ሰላምና መረጋጋቷን በወሳኝ መልኩ ተጨባጭ በሆነ ሁኔታ ጠንካራ መሠረት ለማስያዝ ጠቅላይ ሚኒስትሩ መንቀሳቀስ አለባቸው። ዐይኖች ሁሉ ወደ እሳቸው ናቸው። በገዢው ፓርቲ ውስጥም ከገዢው ፓርቲ ውጪ በመላ ኢትዮጵያውያንና በሀገር ውስጥና በባህር ማዶ በሚገኙ የፖለቲካ ኃይሎች ጭምር አልፎ ተልፎ በምዕራባውያን ዐይንም እኚህ 42 ዓመት ሰው ከፍተኛ ኃላፊነት ወድቆባቸዋል። ሲያድጉ አብዮት ብለዋቸዋልና ለውጥ ብለዋቸዋልና በእንቅስቃሴ አሻራቸው ውስጥ ሁሉ በገቡበት በወጡበት መስሪያ ቤት ሁሉ ለውጥ ግብራቸው ነውና ለውጥን ይወዳሉ ይወጡታል።